ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች። የወቅቱን ትኩስና አንገብጋቢ ጉዳዮች እያሰናዳን በእያላችሁበት የምናደርስበትን የመረጃ መሰናዶ ይዘንላችሁ ቀርበናል። ለአሁን የያዝናቸው ጉዳዮች እነዚህ ናቸው። ኢንጂነር ታከለ ኡማ ከስልጣናቸው ሊነሱ ነው። ህወሓት አስገራሚ መግለጫ ወጣ። ኢህአዴግን እሳትና ጭድ የሆኑ ፓርቲዎች የያዘ ግንባር ብሎታል። ቡርጂ ልዩ ወረዳ በተፈጠረ ግጭት ከ20 በላይ ሰዎች ተገደሉ። የሲዳማው ክልልነት ህዝበ ውሳኔ ተራዘመ። የእነዚህን መረጃዎች ዝርዝር የያዘውን መሰናዶ ቀጥለን ወደ እናንተ እናደርሳለንና አብራችሁን ኑ። ኢንጂነር ታከለ ኡማ ከስልጣናቸው ሊነሱ ነው። በስልጣን ላይ በቆዩበት ጊዜ ምስላቸው ከሚዲያው ርቆ አያውቅም። ታዲያ በከተማዋ በርካታ አዳዲስ ነገሮችን ያስተዋወቁት፣ በዛው ልክም በርካታ ተቃውሞዎችን ሲያስተናግዱ የነበሩት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከቦታቸው ሊነሱ እንደሆነ በአንዳንድ ሰዎች ሲገለጽ ቆይቷል። ይህ መረጃ ትክክል እንደሆነና ምክትል ከንቲባው ከሳምንት በላይ ስልጣናቸው ላይ እንደማይቆዩ ጋዜጠኛ ኤልያስ መሰረት ታማኝ ካላቸው ምንጮች ማምሻውን መስማቱን ገልጿል። ስማቸው ያልተገለጸ የመጀመሪያ ምንጭ ምክትል ከንቲባው ስራቸውን ለመልቀቅ ፍላጎት ነበራቸው፣ ነገር ግን በስራቸው እንደማይቆዩ ላረጋግጥልህ እችላለሁ። ምናልባት ከዚህ በኋላ አንድ ሳምንት ቢቆዩ ነው። ለምን ሊነሱ እንደተፈለገ ግን ግልጽ አይደለም። ምናልባት የፓርቲያቸው ውሳኔ ሊሆን ይችላል። ስማቸው ያልተገለጸ ሁለተኛው ምንጭ መረጃው ትክክል ነው፣ አሁን ባለው ጭምጭምታ የገቢዎች ሚኒስቴር ኃላፊዋ ወይዘሮ አዳነች አቤቤ ኢንጂነር ታከለን ይተካሉ ተብሎ ተገምቷል። ከሳምንት በፊት ኢንጂነር ታከለ ኡማና ኢንጂነር እንዳወቀ አብቴ ከኃላፊነታቸው መነሳት ዙሪያ አውሎ ሚዲያ ታማኝ ምንጮቹን ጠቅሶ በሰበር ዜና ለሕዝብ ይፋ አድርጎ ነበር። እንደ አውሎ ሚዲያ ከሆነ ኢንጂነር ታከለ ኡማ ብቻ ሳይሆኑ ኢንጂነር እንዳወቀ አብጤም ከኃላፊነታቸው ይነሳሉ። ምክትል ከንቲባ ኢንጂነር ታከለና ኢንጂነር እንዳወቅ ለትምህርት ወደ ቻይና ሊላኩ እንደሆነ አውሎ ሚዲያ ከሳምንት ይኸው ሚዲያ ዘግቧል። የህወሓት አስገራሚ መግለጫ። ህወሓት ሰሞኑ እያካሄደ የነበረውን የማዕከላዊ ኮሚቴ ስብሰባ መቋጫ ላይ በተለያዩ ጉዳዮች ላይ ያለውን አቋም የሚያንጸባርቅ መግለጫ አውጥቷል። ዘለግ ባለው በዚህ መግለጫ ህወሓት የኢህአዴግ መዋሃድ እርምጃን በተመለከተ ያለውን አቋም ገልጿል። የኢትዮጵያ ህዝቦች አብዮታዊ ዴሞክራሲ ግንባር ኢህአዴግ መስራችና ዋነኛ አባል የሆነው ህወሓት የኢህአዴግ ውህደት እንቅስቃሴን አጥብቆ ኮንኗል። ከኢህአዴግ ርዕዮተ ዓለምና መተዳደሪያ ደንብ ውጪ አንድ ውህድ ፓርቲ ለመመስረት እየተደረገ ያለው ሩጫ ህገ ወጥ ነው ብሏል። እንዲፈጠር እየተፈለገ ያለው ፓርቲ በቅርጽ ብቻም ሳይሆን በይዘትም ከነበረው ኢህአዴግ ፕሮግራም በመሰረቱ የተለየ አዲስ ፓርቲ የመመስረት ጥረት ነው ያለ ሲሆን፣ የኢትዮጵያ ህዝብ ኢህአዴግን የመረጠው በያዘው ፕሮግራም መሰረት ነው። አገር እንዲመራ በህዝብ ኃላፊነት ያልተሰጠው አዲስ ፓርቲ ለመመስረት እየተሞከረ ነው ያለው ሲል መግለጫው ይቀጥላል። ይመሰረታል የተባለው ውህድ ፓርቲ በህዝብ ስልጣን ላይ እንዲቆይ ፍቃድ ያልተሰጠው ፓርቲን ብቻ ሳይሆን ስልጣን ለመያዝ መወዳደር የማይችል ፓርቲ ይሆናል ብሏል። እሳትና ጭድ የሆኑ ፓርቲዎች በውስጡ የተሸከመው ግንባር አይደለም ውህደት ፓርቲ፣ በግንባርነት አብሮ የሚቆይ የጋራ አስተሳሰብ እንኳን የላቸውም ሲል ጠንከር ያለ አገላለጹን በመግለጫው ላይ አስፍሯል። የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ከጥቂት ሳምንታት በፊት ለቢቢሲ ሲናገሩ ገዢው ፓርቲ ኢህአዴግ ተዋህዶ አንድ ወጥ ሀገራዊ ፓርቲ ይሆናል እየተባለ የሚነገረውን ጉዳይ ህወሓት ዘንድ ፈጽሞ ተቀባይነት እንደማይኖረው መናገራቸው ይታወሳል። በየዕለቱ እርስ በርስ እየተናቆሩ የሚውሉ አባል ፓርቲዎችን ይዘን የአገር ችግርን በመረዳትም ሆነ ችግርን ለመፍታት በምንከተለው መንገድ ጭምር እርስ በርስ በሚጋጩበት ሁኔታ ውህድ ፓርቲ ለመመስረት መሯሯጥ የጥቂት ግለሰቦችን የስልጣን ጥማት ለማርካት ካልሆነ በስተቀር የአገሪቷን ችግር የሚፈታ ሀገራዊ ፓርቲ ይፈጠራል ብሎ ህወሓት አያምንም በማለት አቶ ጌታቸው ገልጸው ነበር። ከዚህ በተጨማሪም ህወሓት ለትግራይ ለኢትዮጵያና ለኤርትራ ህዝብ መልእክት አስተላልፏል። ህወሓት በመግለጫው የተከበርክ የትግራይ ህዝብ፣ አሁንም ቢሆን ሁኔታዎች እየከበዱና እየባሱ በመምጣታቸው ደህንነትህንና ህልውናህን ለማስጠበቅ የምታደርገው ትግል ይበልጥ አጠናክረህ ልትቀጥልበት ይገባል የሚል መልእክት ለሚያስተዳድረው ክልል ህዝብ መልእክት አስተላልፏል። አክሎም ሕገ መንግሥታችንና ኅብረ ብሔራዊ ፌዴራላዊ ሥርዓታችንን የሚሸረሽሩና የሚጥሱ ተግባራት በየቀኑ ማየት የተለመደ ተግባር ሆኗል። መላው የአገራችን ብሔሮች ብሔረሰቦችና ሕዝቦችም ኅብረ ብሔራዊ ፌዴራላዊ ሥርዓታችንን ለማዳን በሚደረገው ወሳኝ ትግል ከማንኛውም ጊዜ በላይ አገራችንን ለማዳን ሊረባረብ ይገባል በማለት ለኢትዮጵያ ሕዝብ ያለውን ጥሪ አቅርቧል። በመጨረሻም ህወሓት በመግለጫው ለኤርትራ ሕዝብ የትግራይና የኤርትራ ህዝብ ለጋራ መብትና ጥቅም በጋራ የታገሉ ወንድማማች ህዝቦች ናቸው። የነበረውና አሁንም ያለው ዝምድናና መደጋገፍ ወደ ዘላቂ አስተማማኝ ደረጃ ለማድረስ ባለፈው ዓመት የተጀመረው የሰላም ጭላንጭል በዚህ ዓመትም ተጠናክሮ ሊቀጥል ይገባል ብሏል። ቡርጂ ወረዳ በተፈጠረ ግጭት ከ20 ሰዎች በላይ ተገደሉ።
በምስራቅና በደቡብ ከኦሮሚያ በምዕራብ ከኮንሶ እንዲሁም በሰሜን ከአማሮ ልዩ ወረዳ ጋር የሚዋሰነው የቡርጂ ልዩ ወረዳ ከሌሎች 3 ልዩ ወረዳዎች ጋር በመጣመር የሰገን አካባቢ ህዝቦች ዞን በሚባል አወቃቀር እንዲታቀፍ የተደረገው በ2011 እንደ አውሮፓውያን አቆጣጠር ነበር። ከፈረሰው የሰገን አካባቢ ህዝቦች ዞንና ከመዋቅር ጥያቄ ጋር በተገናኘ በደቡብ ክልል ቡርጂ ልዩ ወረዳ በተከሰተ ግጭት ቢያንስ 20 ሰዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። ግጭቱ የተፈጠረው በወረዳው በነያ በተሰኘ ቀበሌ ገበሬ ማህበር ሲሆን መንስኤው የመዋቅር ጥያቄ መሆኑን ነዋሪዎች ለአሜሪካ ድምፅ ሬዲዮ ጣቢያ ተናግረዋል። የሲዳማው ክልልነት ህዝበ ውሳኔ ተራዘመ። ያሳለፍነው ዓመት ልዩ ክስተቶች ሆነው ካለፉት ጉዳዮች መካከል የሲዳማው ክልልነት ጥያቄና ያንን ተከትሎ የተነሳው ግጭት የሚጠቀስ ነው። ይህም ጉዳይ ዘንድሮ ህዳር 3 በሚደረግ ህዝበ ውሳኔ ሊፈታ ተቀጥሮ የምርጫ ቦርድም ይህን ለማስፈጸም ደፋ ቀና ሲል መቆየቱ ይታወቃል። አሁን ግን የሲዳማ የክልልነት ህዝበ ውሳኔ ድምፅ መስጫ ቀን ወደ ህዳር 10 2012 ዓ.ም መዘዋወሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ከዚህ ቀደም ቦርዱ የህዝበ ውሳኔው የድምፅ አሰጣጥ ህዳር 3 2012 ዓ.ም ይካሄዳል ብሎ የነበረ ሲሆን በትናንትናው ዕለት ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ግን ህዝበ ውሳኔ ድምፅ መስጫ ቀን ሽግሽግ መደረጉን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫ ቦርዱ ህዝበ ውሳኔውን ለማስፈጸም በከፍተኛ ትጋት እየሰራ እንደሚገኝና የደቡብ ክልል ምክር ቤትን ጨምሮ የሚመለከታቸው አካላት በተመሳሳይ ሁኔታ እየሰሩ እንደሆነ እንደሚያምን አስታውቋል። በመሆኑም ያልተጠናቀቁትን ተግባራት በተለይ የአስፈጻሚዎች ምልመላ ስራና የሚጠበቁት ህጋዊና አስተዳደራዊ ማዕቀፎች ተጨማሪ ቀናት የሚፈልጉ በመሆኑ ሂደቱ ላይ የቀናት መሸጋሸግ አስከትሏል ብሏል። በዚህም መሰረት የድርጊት መርሃ ግብሩ ተከልሶ ህዝበ ውሳኔ የሚከናወንበት ቀን ህዳር 10 ቀን 2012 ዓ.ም እንዲሆን መወሰኑን ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ በመግለጫው በርካታ ጉዳዮችን አንስቷል። እንደሚታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ የክልልነት ህዝበ ውሳኔን ለማስፈጸም አስፈላጊ ተግባራትን እያከናወነ ይገኛል። ለሂደቱም ቦርዱን ጨምሮ ከሁሉም የሚመለከታቸው ባለድርሻ አካላት የሚጠበቅባቸውን ዝርዝር ተግባራትና የጊዜ ሰሌዳ የሚያሳይ የድርጊት መርሃ ግብር ማውጣቱ ይታወሳል። በድርጊት መርሃ ግብሩ መሰረት ቦርዱ የተለያዩ ተግባራት ሲያከናውን ቆይቷል። እስካሁን ከተከናወኑት ዋና ዋና ተግባራት መካከል በጀትን እንዲሁም መከናወን አለባቸው የተባሉ ሌሎች ተግባራትን አስመልክቶ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት እንዲሁም የሲዳማ ዞን አመራር አካላት ጋር ተከታታይ ውይይቶች ማካሄድ፣ ጸጥታንና የምርጫ ደህንነትን አስመልክቶ ከሚመለከታቸው የፌዴራልና የክልል የጸጥታና የህግ አስፈጻሚ አካላት ጋር ውይይቶችን ማድረግ፣ የበጀት እቅድ ማዘጋጀትና ለቦርዱ የባንክ ሂሳብ መግባቱን መከታተል፣ የህዝበ ውሳኔ ማስፈጸሚያ መመሪያዎችን ማዘጋጀት፣ ምርጫ ምልክቶችን መምረጥና ማስወሰን እንዲሁም ይፋ ማድረግ፣ የምርጫ ማስፈጸሚያ ቅጾችና የድምፅ መስጫ ወረቀቶች ዲዛይንና ህትመትን ማጠናቀቅ፣ ለአፈጻጸሙ አስፈላጊ የሆኑ አገልግሎቶችና ቁሳቁሶች ግዢን ማከናወን፣ የህዝበ ውሳኔው አፈጻጸም ሂደት በቂ ታዛቢዎች የተሳተፉበት እንዲሆን ለማድረግ ከሲቪል ማህበራት ጋር በጋራ መስራት፣ የህዝበ ውሳኔ አስፈጻሚዎችን ምልመላ ማከናወን የመሳሰሉት ናቸው። በድርጊት መርሃ ግብሩ መሰረት ከክልሉና ከሲዳማ ዞን አመራር አካላት ጋር በተደረገ ስምምነት የህዝበ ውሳኔ አስፈጻሚዎችን ገለልተኛነት ለማረጋገጥ ሂደቱን እየተቀላጠፈ ለማድረግ አግባብ ያለው የሀብት አጠቃቀም እንዲኖር ለማስቻል እንዲሁም ከዚህ ቀደም የነበሩ መልካም ተሞክሮዎች ላይ መሰረት በማድረግ አስፈጻሚዎች ከአዲስ አበባ ከተማና ከአዲስ አበባ ዙሪያ እንዲመለመሉ ተወስኖ ወደ ተግባር ተገብቷል። ነገር ግን የታቀደውን ያህል ቁጥር አመልካች ሊገኝ ባለመቻሉ ቦርዱ የተወሰኑ ማሻሻያዎችን በማድረግ በአንድ የምርጫ ጣቢያ የሚፈለጉትን የአስፈጻሚዎች ቁጥር ወደ 3 በመቀነስ በአጠቃላይ የሚያስፈልገውን የአስፈጻሚዎች ቁጥር 5500 ያደረገ ሲሆን ተፈላጊው ቁጥር ያላቸው ገለልተኛና ብቁ የምርጫ አስፈጻሚዎችን የመመልመል ስራን ከአዲስ አበባ ከተማ መስተዳደርና ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በመቀናጀት በፍጥነት ለማጠናቀቅ እየሰራ ይገኛል። ይህም የአስፈጻሚዎችን ገለልተኝነት ከማረጋገጡን በተጨማሪ ሀብትን በአግባቡ ለመጠቀምና ስራውን በታቀደለት ጊዜ ለማከናወን ከፍተኛ ሚና እንደሚኖረው ያምናል። ህዝበ ውሳኔውን አስመልክቶ ከባለድርሻ አካላት ጋር የሚደረገው ውይይት በበጎ መንፈስ የቀጠለ ሲሆን በታቀደው መሰረት የሚመለከታቸው የጸጥታና የአስተዳደር አካላት ዝርዝር የምርጫ ደህንነት እቅድ አጠናቀው አቅርበዋል። ከዚህም በተጨማሪ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት የህዝበ ውሳኔውን ሂደት የሚያስተባብር የፕሮጀክት ጽህፈት ቤት ያቋቋመ ሲሆን ክልሉም ለህዝበ ውሳኔ የሚያስፈልገውን ሙሉ በጀት በቦርዱ የባንክ ሂሳብ ገቢ አድርጓል። ውድ የፈታ ዴይሊ ቤተሰቦች፣ በዚህኛው የመረጃ ማዕድ ያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።